ሰላም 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 እንዲናችሁልኝ አቡሻ ነኝ በአቡሽ ቆልተም ጋር ቲቪ እንደተለመደው ዛሬም ደግሞ ደሳስ የሚሉ ሰርጎችን ሰብሰብ አድርጌ ይዤላችሁ መጥቻለሁ አብራችሁን ቆዩ ለቻናል ያዲስ ሆናችሁ ሰብስክራይብ አድርጉ ሰርጋችሁን ደመቅ ደመቅ መቅ እንዳደርግላችሁ የምትፈልጉ በ0912282854 ደውላችሁ አቡሽ የባክ ሰርጌ ደመቅ መቅ አድርገል ህዝቡ አስተላልፍሪ ለምትሉም ላኩልኝ ደውሉልኝ ለማንኛውም ዛሬ ያቸው ወደ መጣቸው ሰርግ ወስዳቸዋለሁ አብራችሁኝ ቆዩ አታምሩ አታምሩ
አቡሻ ነኝ ባቡሽ ቆድ ተማሪ ቲዩብ እንደተለመደው ዛሬም ደግሞ ለመቀመቅ ያሉ ሰርጎችን ያላገባችሁ በባህል በወጋችሁ የምትዳሩበትን ጊዜ እግዚአብሔር ያቀርብላችሁ ዝግጁ ሆናችሁ ማለት ነው። ያገባችሁ ደግሞ ሰርጋችሁን ባቡሽ ቆድ ተማሪ ቲዩብ ባቡሻ ደመቅመቅ እንዲላችሁ የምትፈልጉ እዚህ ጋር በማስቀመጥላችሁ ስልክ ቁጥር በ0912285554 ላይ በፈለጋችሁት በኢሞም በቴሌግራምም መላክ በምትችሉት የሶሻል ሚዲያ ቪዲዮዎቻችሁን በመላክ አቡሻ ደመቅመቅ ያረግላችኋል። ላኩልኝ ማለት ለማንኛውም አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። አብራችሁ ቆዩት አቡሻ ነኝ ባቡሽ ቁል ተማሪ ዩቲዩብ የእናንተም ሰርግ እንደዚህ ያማረ ደመቀ ይሁን። ሰላም ሁኑልኝ። አቡሻ ብላችሁ ደውሉልኝ። Okay, it's gonna be...